ጦርነት ሲሆን ወልቃይት የአማራ ነው ይባላል። ለሸዋና ለጎጃም መሬት አንሰጥም ብለው ለጎንደር ግን እትውቱን እያዩ መሬት ሰጡ አሉ። በአደባባይ ማለት ከወረዳ አመራር በላይ ባለበት አዳራሽ ማለት። ይሄ አሁን የአማራ መሪ ነው ብላችሁ ታስባላችሁ? ለአማራ ነው የሚታገለው ወይስ ለሌላ ኃይል ነው? አማራ ነው የሚያፈርስ ያለ፣ አማራ ነው የሚጠግን ያለ። እኛ እንኳን እውቀት አጥተን ብንሳሳ እኛንም ማስተካከል የሚገባው መሪ ማለት። ግን ያንን ሁለት ቀን ሶስት ቀን የገነባነው ልክ ወልቃይት የአማራ እንዳትሆን የአማራ አመራር ለወልቃይት ጠገዴ እንዳይማጎት እንዳይቆም አፍርሰው በመጨረሻ ወጡ። እኔ በየቦታው ነው የማጋለጥ ማለት። እንዲህ አይነት መሪ ከውስጣችን አለ። ብዙ ጀግኖች እንዳሉ ሁሉም አሁን ያለው ሁኔታ ታውቁታላችሁ። የወልቃይት ጠገዴ ጉዳይ አሁን ባለው መልኩ አቋም መያዝ ካልቻል እንኳን ከጠላት ከውስጣችንም ጠላት እየተፈጠረ አስመሳይ ለስልጣን አዳሪ ለጥቅም አዳሪ ኃይል አሁንም እንዳለ ይታወቃል። የወልቃይት ጠገዴ ጉዳይ የሚመለሰው ለጥራት ከውስጥ ወደ ውጭ መታገል ከጀመርን ብቻ። ለወግ ለስልጣን ቅድሚያ ካልሰጠን ፊት መስጠት ያለብን የአማራ ሕዝብና ኢትዮጵያ ነው የሚል ጽኑ አቋም ይዘን መታገል ከቻል ሁኔታዎቹን ከፈተና ወደ ጥቅም ወደ ድል መለወጥ ይቻላል። አሁን ያለው ኃይል ይህን ሁኔታ ይህን ጉዳይ የወልቃይት ጉዳይ የጠገዴ ጉዳይ የጠለምት ጉዳይ አሁን በምናየው ያለን ማሽሞንሞኖቹ የሚገፋው ያለ ሕግንና እውነትን መሰረት አድርጎ ለመመለስ ሳይሆን የህዝብ ጥያቄዎች ለማየት ሳይሆን በፖለቲካዊ ጥቅም ብቻ መነጽር እያዩ ስለሆን ነው እስካሁን የቆየ እና ምንድነው ታዲያ መጨረሻችን የሚለው እኛ በጥቃቅን ነገሮችን ልዩነት ሳንፈጥር በግላዊ ልዩነት ሳንፈጥር እንደ አማራ እንደ ጎንደር አንድ ሆነን በመቆም ለምን ሳይሆን እኛ በህግ ቤት በህግ አልቀበልም የሚል ካለ በጉልበት ተመልሶ ወደ ባርነት ሊያስገባል የሚፈልግ ኃይል ካለ እንደማንገዛም ማሳየት የምንችልበትን አደረጃጀት ስንፈጥር ብቻ ነው። አዎ፣ ያ ካልሆነ ትላንትና በባርነት ስንኖር ነበር፣ አማራ በባርነት ሲኖር ነበር እንደ ተራ ተላላኪ አማራ እንዲህ ገድለነዋል፣ እንዲህ ወገው ቆርጠናል፣ እንዲህ እንዲያርገነዋል ብዙ ስሞች ነበሩ። አሁን ይህንን ተመልሰን ከእንቅልፋችን ባንነን አሁን ታግለን ለውጥ አምጥተን ስናበቃ ተመልሰን አሁንም ሌላ ባለተራ ሆኖ ደግሞ እኛ ለመንበርከክ ለሚፈልግ ኃይል ፍቃደኞች ሆነን አንገታችን ከሰጠን እንደ ትላንትና በባርነት መኖር አይሆንም፣ አማራ የሚባልም ይጠፋል። እያየ ስለሆነ በመሀል ሀገር አማራን በማጣት ሌላውን እንዲኖር የማድረግ አባዜ እያየ ስለሆነ ማንኛውም ይመጣ ደግሞ ልንገራችሁ፣ ታንክ ለውሶ ብረት ለውሶ አይመጣም። ህይወት ይዘን ቢሆን እውነት ይዘን ተከባብረን እንደ ሀገር ኮርተን መኖር በጣም እጅግ ጥሩ ነገር ነው። አማራ ደግሞ ከውስጥ እስከ ውጭ በሰልፍም በአድናቆትም በድጋፍ የደገፈው ከትላንትና የኢህአዴግን አስተዳደር የተሻለ ነገር እናገኛለን። ኢትዮጵያ የምትባል አንድነቷም ህብረቷም የጠበቀች ትመጣለች በሚል እንጂ አንዱ ብሔርን ለይቶ በማንነቱ የሚገድል ስርዓትም ይኖራል ብሎ ማንም ያስባል ነበር። አሁን ያለው ነገር እያየን ስለሆነ ምንም ያላረጉ እናቶች ህጻናትም የሚገደሉበትን ስርዓትን እያየ ስለሆነ አሁን የወልቃይት ጠገዴ ጉዳይ በእውነት ታይቶ የሚመልስ ኃይል ነው ወይ እንደየግምገማችን ነው። ስለዚህ ምንድን ነው ወሳኙ? እንዲመለስ አንድ ከሆን
ተጽዕኖ እንፈጥራለን፣ ተደማቂነት እናገኛለን። ሊያጠቃን የሚመጣ ኃይል ካለም ራሳችንን መከላከል እንችላለን። በዚህ ብቻ ነው መፈታት የሚችለው። ካልሆነ ራሳችንን ህልውናችንን እናጣለን። አሁን ያለው የአገራዊ ሽምግልና ወይም ስምምነት የሚለው ከወዲሁ እያየ ነው። ተለዋዋጭ ነው ያልኳችሁ ይህ ነው። አንዱ በወር ውስጥ ሁሉም ነገር ያልቃል። ቲፒኤልኤፍ የሚባል ኃይል ይጠፋል፣ የትግራይ መንግስት የሚባል ይጠፋል፣ ሽግግር መንግስት ይፈጠራል፣ ቲዲኤፍ የሚባል ጦር ይጠፋል፣ አንድ የኢትዮጵያ መከላከያ ኃይል ይፈጠራል። ቲፒኤልኤፍ ከቀላል መሳሪያ እስከ ከባድ መሳሪያ ትጥቅ ይፈታል፣ ወደ ካምፕ ይገባል፣ በኋላ ሽግግር መንግስት ይመሰረታል በወር ውስጥ የሚል ነበረ የቪክቶሪያ ስምምነት ማለት። አሁን ከዚህ ሁሉ አንድም የተተገበረ አላየን። የፕሮፓጋንዳ ፍጆታ ካልሆነ አላየን። እንዲያውም ቲፒኤልኤፍ በበለጠ ማለት በበለጠ አሁን አመራሮቹም እየቀየረ ራሱም እያጠናከረ መጥቶም በራሱ ኬላዎች እያደረገ ነው። ይሄ ምክንያት ምንድን ነው? ትጥቅም ያልተራገፈበት ምክንያት፣ እውነተኛ በተባለው ስምምነት ያልሄደበት ምክንያት ምንድን ነው የሚለው እኔ እንደ ግሌ ምንም አይነት መብራሪያ አይደለም። ምናልባት እዚህ ውስጥ የሚያውቅ ሰው ካለ አላውቅም፣ ግን እንደ አማራ ማሰብ ጥሩ ይሄ ነገር ምንድን ነው? ይህ ነገር ወዴት ነው የሚሄድ ያለው? ያ ከሆነ ይህ ዝምታ የሆነበት ምክንያቱ ለምን ይሆናል? አሁን መከላከያ ከትግራይ ጠቁሎ ወጣ። በጣም ጥቂት ነው። ከዳሩ ቢኖርማ ከሰራሩ ይኖራል ይሆናል አላውቅም። ካልሆነ ግን አብዛኛው ወጥቷል። የወጣበት ምክንያት ምን ሆኖ ነው? መከላከያ እኮ መቀሌ እንዲገባ ነበር ስምምነታቸው። በአስር ቀን ውስጥ መቀሌ ይገባል ይቆጣጠራል የሚል ነበር። መቀሌ መግባት አይደለም፣ ከአድግራት ወደ ማይጨው መከላከያ በራሱ አልተላለፈም። በአድግራት የነበረ እስከዚያ ቀረበ፣ 40 ኪሎ ሜትር ለመቀሌ ቀርቦ ተባለ። በዛኛው በምስራቅ ሄደም ቀረበ። አሁን ወደኋላ ያኛው ተመለሰ፣ ይህኛው ወደኋላ ተመለሰ። መቀሌ የነካት የለም። መቀሌ ምንድን ነው ያለ የሚለው የምናውቀው ነገር የለም። ስለዚህ ይህን ኃይል አሁንም መሸዋወን የለውም። ከዚያ አንጻር እኛ የማንነትን ጉዳይ ይዘን ስናበቃ አሁን አማራ ፍትሐዊ ጥያቄዎችን ከጠየቅናቸው ምንድን ነው የተመለሱ? የወሰን የማንነት ጥያቄዎች ዋናው የኢኮኖሚ የፖለቲካ እኩልነት ጥያቄዎች ነበሩ። ከእነዚህ ውስጥ የትኞቹ ናቸው የተመለሱ? አሁንስ እንዴት ነው እየታየን ያለው? እርስ በርሳችሁ መነጋገር ጥሩ። ህወሓት ትናንትና በይሁናችን ነው አገር ነው ይገዛ አማራን አሸንፎ አይደለም። አማራ አሸንፎ ግን ውሸት ከወሎም ሲገባም ከጎንደር ሲገባም እልል እያለ የተቀበለ ነው። አዲስ አበባ ያደረሱ ያን ያደረሰ የአማራ ህዝብ ነበር። እዚያ በኋላ ደግሞ እውነት ለመናገር ህወሓት መልአክ መስሎ ነበር። የመጀመሪያው ሰራ አማራ በቀዝቃዛ ነገር አጠፋ እንጂ እንደሁን ሴትም ህፃናትም በአደባባይ እየገደለ አልመጣም። አሁን ትሻል የተባሳ መጣሁ አይነት ነገር እያየን ነው ማለት። በዚህ ልክ እኛ ቆርጠን መታገል ጥሩ ነው። እኔ አሁን ምን ያለው ሌሎችም የማይመለከታቸው ጣት እንድንቀስር አይደለም፣ ግን የራሳችን መብት እንድናከብር ከሆነ እኛ ቆርጠን ስንታገል ነው። እንዲሁ ዝም ብሎ የሚዲያ ፍጆታ ድሽ ድሽ ማለት ምንም አይደለም። እንዲሁም አማራ ጉረኛ፣ አማራ ፎካሪ፣ አማራ አቸላሪ ተብለናል። እንደሱ እንዳልሆን ተደራጅተን ነው ማሳየት። ተደራጅተን ጥያቄዎቻችን እንዴት መመለስ እንደሚችሉ ማሳየት። አለበለዚያ የወልቃይት ጠገዴ ጉዳይ እንዲሁ ዝም ብሎ የሚመለስ ጉዳይ አዝማሚያ አይደለም። እኛ አሁን 3 ዓመት በጀት ተከልክለናል። የተከለከለበት ምክንያት ምን ይሆናል ብላችሁ ትገምቱ? እኛ የምንገምተው ምንድን ነው? ሲቸግራቸው ወደ ፌዴራል መንግስት ይመጣሉ። ፌዴራል ያስተዳድረን። ከዚህ በኋላ የአማራ ክልል ማስተዳደር ካልቻለ፣ በጀት መመደብ ካልቻለ በቃ አማራ ያደርግልናል ብለን
ለጥቅም ለበጀት ብለን ወደሚፈልጉት ጥላቶቻችን ነጥብ እንድንመጣ ተፈልጎ እንደሆነ እኛ እየገባል። ስለዚህ ወልቃይት ጠገዴ በጀት ሳይሆን ማስቀደም ያለብን ነፃነት ነው። በጀታችን ነፃነታችን ነው። በነፃነት ተደራጅተን በነፃነት አካባቢያችን በማልማት በመታገል በመጽናት የአማራ ፍላጎቶች ጥያቄዎች መልስ እንዲያገኙ መታገል ነው በሚለው በዝምታ የሚለው ማለት በወደ ሚዲያ ቀርበን በመሸለል ሳይሆን አሁን መሬት ወርደን እየሰራን ነው። ህዝቡም በዚህ ልክ እየተደራጀ ነው፣ እየተወያየ ነው፣ ተናገረ ነው። አምንደብቀው አጀንዳ የለም። አሁን ወልቃይት ወልቃይት ነው በሉ የሚሉ ጥቂት የወልቃይት ሰዎች የቲፒኤልኤፍ አመራሮች የሆኑ ሀሳብ ያላቸው ይኖራል ብለን እናስባለን። ግን ያንን ሀሳብ የእነሱ ሳይሆን የቲፒኤልኤፍ ፕላን ቢ ብለው ሲያስቡት የነበረ እኛ እዚህ መነትና የወሰን ጥያቄ ኮሚቴ ስናዋቀር ተደራጅቶ ከትግራይ መጥቶ ጠይቀውናል። ወልቃይት ትግራይ አይደለም፣ ትግራይ እንዳልሆነ ነቃለ፣ አማራም አይደለም። ስለዚህ አማራ አይደለንም ትግራይም አይደለንም ብሎ ልዩ ዞን ሆናችሁ እኛ አሁን ከእናንተ ጋር ነው የምንተባበርና ትግራይ አይደለም ብለው አቶ መለስ ዜናዊ በነበሩበት ዘመን የጠየቁ ሰዎች ብዙዎች የሉ። እኛ ስናጠና እንደ ኮሚቴ የሉ። በተንጠባጠበ ምክንያት ይደረገ የሆነ ምክንያት ተደረገ ጠፍቷል። ሰዎች ማመልከቻቸው ግን አማራ ክልል ውስጥ ይገኛል። አንዱ ይህን ህግን የታሰበ ዘርን ያጠፋ ነው፣ የህዝብን ፍላጎት መሰረት ያላደረገ ነው። ብዙ ሰዎች እኛ ከ1972 ጀምሮ እኛ ትግራይ አይደለንም ጎንደሬዎች አማራዎች ነው ብለው በመታገላቸው ምክንያት ብዙ ተገለዋል፣ ብዙ ጠፍተዋል፣ ከፋኝ ብለው ተጋድሎ አድርጓል። ይህንን ጉዳይ ትኩረት አልተሰጠም። ይህንን ሁኔታ ስላልተረጋገጠ ትኩረት መስጠት ስላልቻለ ይህን ኢህአዴግ ወይም ህወሓት እንግዲያው ራሱን በጻፈው ህግ መሰረት ወልቃይት ጠገዴ የራሱን ተወካዮች አድርጎ ይህንን የዛሬ የወልቃይት ጠገዴ የአማራ ማንነት እና ወሰን ኮሚቴ ለማዋቀር ምክንያት ሆነዋል። በህጋዊ መታገል ይገባናል በሚል እስካሁን መጣለ። ያንን ምላሽ በኢህአዴግ ዘመን በህወሓት ዘመን አይታችሁታል። መልሱ ጥይት ብሬን ይላል። የህዝብን ጥያቄ ያከብራል። እኛ የወልቃይት ጠገዴ ትግል ስንጀምር ብዙ ወንድሞቻችን በተለይ የመጀመሪያ ቀስቀሳ ስንጀምር ሰረቋ የምትባል ከተማ ታች የጠገዴ ወረዳ ንዑስ ወረዳ ሰረቋ የሚባለው እዚያ ጀምረን ነበር እና አንድ ወንድማችን ምንድን ነው ያለው፣ ህወሓት ይገላችኋል፣ እንዲያው ወልቃይት ትግራይን ብላችሁ ማነው ትግራይ አይደለንም ብላችሁ አማራን ብላችሁ ልጠይቁ ይገሏችኋል። ኮነሬ ነው ያለ። እኔ ትንሽ ህገ መንግስት ነበረች እኔ ያልኩት እኛ የመለስ ነው ምንድን ነው የወልቃይት ጠገዴ ህዝብ የወልቃይት ህዝብ አስተማሪም ፈታኝም ነው። ህወሓት ተማሪው ተፈታኝ ነው። ስለዚህ እኛ ህወሓት ለህዝቦች ሙች አለው፣ ለብሔር ብሔረሰቦች ሙች አለው እና ህገ መንግስት አቁም ያለው ብሎ ራሱ በጻፈው ህገ መንግስት መሰረት አንቀጽ 39 ሁለትና አምስት አንዱ ተመሳሳይ ቋንቋ፣ ተመሳሳይ ባህል፣ ተመሳሳይ ስነልቦና እና ተመሳሳይ ጂኦግራፊ መሬት አቋመጥ ያለው ማህበረሰብ አንድ ብሔር ይባላል። ስለዚህ እኛ እሱን መሰረት አድርገን ነው ይሄ ይሄ ጥያቄ ትክክል ነው፣ የህዝብ ጥያቄ ነው፣ የማንነት ጥያቄ ህገ መንግስታዊ ነው ብሎ ህወሓት ከመለሰ ህወሓት ጥያቄው መልሷል። እውነትም ዲሞክራቲክ ነው። እኔም ቲፒኤልኤፍ የነበርኩት አካል መታገል ይኮራበታል። ነገር ግን ህወሓት ይህን ጥያቄ አማራ በማለታችን ምክንያት እንደ ወንጀል እንደ ኃጢአት ተቆጥሮ በማሳደድ በመግደል በማፈን ለመፍታት ከሞከረ ግን ህወሓት ፈተናውን አላለፍም፣ ወድቋል። የወልቃይት ጠገዴ ህዝብ አሸናፊ ሆነ፣ የአማራ ህዝብ ይከተለናል የሚል ነበር። ጊዜ ነበር
በድፍረት ነበር ኮሚቴውን የጀመረው። ስለዚህ በድፍረት አመን ታግለን መላ አማራ ህዝብ ጥያቄውን የራሳችን ጥያቄ ነው፣ የወልቃይት ጠገዴ ብቻም ሳይሆን የመላ አማራ ጥያቄ ነው በሚል ተቀጣጥሎ ራያም ጠለምትም ይህን ጥያቄ ሁለት ተመሳሳይ የኛም ጥያቄ ነው በሚለው ተከታይ አግኝቶ የመላ አማራ ህዝብ ጥያቄ ሆነ። ከዚያ በኋላ ሐምሌ አምስት የሆነው ነገር ታውቃላችሁ። አንድ ጥይት ተተኮሰ እንጂ የብዙ ጊዜ ዘመን የአማራዎችን የጎንደሬዎችን የልብ ትርታ ስለነበረ ተከታዩ እጅግ ብዙ ሆኖ እንደ ጎርፍ ቲፒኤልኤፍ ከአራት ኪሎ እንዲወጣ የአንበሳው ድርሻ የወሰደ የአማራ ህዝብ ነው። አንዳንዶቻቸው አማራ ሀገርን ፈልጎ እኩልነትን ፈልጎ መቻቻልን ይሻላል ብሎ ቢታገል በዝምታ ቢያይ የአንበሳ ድርሻ እነሱ እንዳያመጡታም ስለ አንዳንዶቻቸው ሊተርኩል እንዲፈልጉ፣ እውነታው ዋናው የማይነካው የማይነቀነቀው የነካ የአማራ ህዝብ የወልቃይት ጠገዴ ህዝብ ነው። ይሄ ጥያቄ ስለሆነ መመለስ ሲገባው ኢህአዴግ ይሄን ጥያቄ በአፈሙዝ መልስ ለማግኘት ለመመለስ ለመኮር ለውድቀት ተዳርጓል። ቀጥሎ አሁን ያለው መንግስት ይህን ጥያቄ ኮሚቴው እየቀጠለ ነው። አሁን መፍትሄውን በምንድን ነው የሚቋጨው? አንዱ ምናልባሽ እኛ በየጊዜው ቤተ መንግስት ፌዴሬሽን ምክር ቤት ተመላልሳል። አሁንም በዚህኛው በለውጥ መንግስት ብልጽግና ነገር ግን የተለያየ መልስ ነው የሚሰጠው። ከእኛ ጥያቄ በኋላ ሲዳማ መልስ አግኝቷል፣ ክልል ሆኗል። ደቡብ ኢትዮጵያ ክልል ጥያቄ አንስቶ መልስ አግኝቷል። አሁን ምርጫ ይካሄዳል። ስለዚህ የወልቃይት ጠገዴ ግን ሰባት ዓመት አሳልፎ ስምንተኛ ዓመት እያስቆጠረ ነው። ህጋዊ ህገ መንግስታዊ የወሰንና የማንነት ጥያቄ ካነሳ ጀምሮ ይሄን ጥያቄ አሁንም ባለተራ ነው ብለው ባለጊዜ ነው ብለው ፖለቲከኛ ደግሞ እንደ ፖለቲካ ፍላጎቱ የህዝብን ጥያቄ ህግን እውነትን መሰረት አድርጎ የህዝብ ጥያቄ ነው ብሎ መልስ መስጠት ሲገባ እንደ ፖለቲካ ፍላጎት ይህን ጥያቄ ምን መልሰው ለአማራ ነው የሚጠቅመው፣ ይሄ ላይ ጠቅሞ ይሆናል በሚል ምክንያት አሁንም ማሸታል። ማንነትና በጀትን የብቻ ነው